ዘንዶውን በኒውክሌር እናግዛለን አምላክንም እናሸንፋለን የሳጥናኤል ጎል ኢትዮጵያ አሁን በኢትዮጵያ ላይ ሊያደርጉት እና የወጠኑት ከባድ ነገር አለ ሁሉም ኢትዮጵያዊ አቅልሎ ያየው ነገር ግን እጅግ ከባድና ትኩረት ልንሰጠው የሚገባ ነጥብ ነው ዩትዩብ ቻናላችን ዋነኛ አላማም እየሆነ ያለው ነገር በሙሉ ገብቶት ለምንና እንዴት የሚል ጠያቂ ዜጋ እስኪፈጠር ድረስ ሃይማኖት ዘርና ቀለም ሳን ላይ የዓለምንና የሀገራችንን ነባራዊ ሁነታ በግልጽ እያሳየን ከመጽሐፍ ቅዱስና ከቅዱስ ቁርአን ጋር በማመሳከር ኢትዮጵያውያንን ወደ ቀናዩ መንገድ መመለስና ስለ ሀገራቸውና ስለራሳቸው ራሳቸው ጠንቅቀው በማወቅ ከተጋረጠብን መከራና እየሄድንበት ካለነው የስህተት መንገድ መመለስ ነውና እውነታውን እየገለጥን እናንተ ማድረሳችንን እንቀጥላለን ታዲያ እነዚህ ከሃይማኖት ከዘርና ከቋንቋ የጸዱ ኢትዮጵያንና ኢትዮጵያውያንን የተመለከቱ ሀሳቦቻችንን ልታደምጡና ልትመለከቱ የምት ሹ ኢትዮጵያውያን በሙሉ ሻሎም ሚዲያ ዩትዩብ ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ዘላቂ ወዳጅ መሆን እንደምትችሉና ሀሳብ አስተያየታችሁ ስለሚያበረታን ሀሳብ አስተያየታችሁን የኮመንት መስጫ ሳጥኑ ላይ እንድታስቀምጡልን እንዲሁም መሰናዷችንን ከወደዳችኋቸው ላይክና ሼር እንድታደርጉልን በክብር በመጠየቅ በዛሬው መሰናዷችን ወደ እናንተ ልናደርስ ወደወደድ ነው የዕለቱ አበይት ጉዳያችን አለፍን አብራችሁን ቆዩ ኢትዮጵያን አቅልለንና አንቀን የምናያት እኛ ዜጎቿ ብቻ ነን በአሁኑ ሰዓት ግን ይህ ራስን የመናቃ ባዜ ማክተም ያለበት ይመስላል ወደድንም፣ ጠላንም አመንም አላመንም፣ አማኝም ሆንን የአማኒ ይቺ የዓለም መጥፋቷ አይቀርም መጥፊያዋ ደግሞ ተቃርቧል በትንቢቱ ይሁን በሳይንስ አሊያም በአየር ብክለት ወይም በሌላ የተፈጥሮ አደጋ አለም ልትጠፋ ብትችል የሰው ልጅን ላያሳስበው ይችላል ይህን የዓለም ጥፋት ጉዳይ ወደ ኢትዮጵያ ስናመጣው ግን መልኩን ይቀይራል ኢትዮጵያ የዓለም መነሻ ነበረች አሁንም የዓለም መጨረሻና መደምደሚያ መሆኗ ጋድ የሆነ ነው ይህንን እኛ ኢትዮጵያውያን አናምንም አንቀበልም ሌላው ዓለም ግን አምኗል ተቀብሏል በቅርቡ ማለትም በእኛ አቆጣጠር በ207 ዓ ም አጋማሽ ፍስሐ ካሳ በተባለ ጋዜጠኛ ና ደራሴ የተጻፈ መጽሐፍ ነበር ርዕሱ የሳጥናኤል ጎል ኢትዮጵያ ይሰኛል ይሄ መጽሐፍ ምንም እንኳን ለደራሲው መጥፊያው ቢሆንም አገኘው ያለውን እውነት ለኢትዮጵያውያን ሊያሳይበት ሞክሮ የዚህ መጽሐፍ ትኩረት ስለ አዲሱ የምድር መንግስት ምስረታ ብቻ አይደለም የፍጻሜው ጦርነት ምን እንደሚመስል ኢትዮጵያም ከፍጻሜው ጦርነት ጋር በተያያዘ የተለየ ትኩረት እንደተደረገባት ዘንዶን በኒውክሌር እናግዛለን እግዚአብሔርንና መላእክቱን እናሸንፋለን ብለው የአያላን ሀገራት መሪዎችና የቫቲካን ቤተ ክርስቲያን የሚዝቱበትና የሚዘጋጁበት ጦርነቱም በዋናነት ኢትዮጵያ ላይ እንደሚሆን ጎላቸውም ኢትዮጵያ እንደሆነች ይገልጻል የዓለማችን ታላላቅ የሚባሉ ገራት እና መሪዎች ከዚህ በኋላ ትልቁ የቤት ስራቸው ኢትዮጵያ ላይ እንደሆነ በማስረጃ አስደግፎ ተንትኖታል ይህ መጽሐፍ በአሁን ጊዜ በብዙሃኑ ዘንድ እየተነበበ ያለ ቢሆንም በጥቂቶች ዘንድ እንደ ልብ ወለድ እየተቆጠረ ያለበት ሁኔታ ነው ያለው ነገር ግን ይህ መጽሐፍ ከተጻፈ በኋላና ለህትመት በቅቶ ወደ አንባቢ መድረስ በጀመረ ማግስት የተጻፉት ነገሮች አንድ በአንድ እየተተገበሩ መጥተዋል ጸሐፊው የጂሃያ ሀገራትና የጂ8 ሀገራት መሪዎች ስብሰባን በሙሉ ከኢትዮ ከኢትዮጵያ ጋር የተያያዘ መሆኑን እየገለጸ ቃል በቃል ጉባያቸውን ጭብጥ እንደወረደ አስፍሮታል በፍሳሃ ያዚ አባባል መረጃው የወጣው ከዋይት ሀውስ ነው በዋናነት የሚፈልጉት የጣና ሀይቅን አካባቢ ቢሆንም ሙሉ ለሙሉ ኢትዮጵያ ዋነኛ ጎላቸው ናትም ይለናል በዚህ መሰረት የጣና ሀይቅ ምንነቱ ባልታወቀ እንግዳ አረም ከመሸፈን ጀምሮ እስከ አቡነ ማቲያስ ወደ ቫቲካን መጓዝ ድረስ በርካታ ነገሮችን መዘርዘር ይቻላል ሆኖም ግን ነገሩን እና በመጽሐፉ የተባሉት ነገ ነገሮች ፈጥነው እየተተገበሩ እንዳሉ ለማሳየት የተወሰኑትን ብቻ ልጥቀስላችሁ መጽሐፉ በ207 ዓ ም በበቃ ማግስት ለምሳሌ የዓለማችን ቢሊየነር ቢልጌትስ የስሙ ትርጉም 666 ነው በቫቲካኑ ጳጳስና በአሜሪካው መንግስት አዛዥነት ረቀቅ ባለ ዘዴ ወደ ኢትዮጵያ መጥቶ እንደሚወዳጅና የክብር ዶክትሬት እንደሚሰጡት ያትታል ወዲያውም ወደ ኢትዮጵያ መጥቶ ዶክትሬቱን ወሰደ ብዙ የሰራላት አገሩ አሜሪካ እንኳን ያልሰጠ ቹን ዶክትሬት እኛ ሰጠ ነው ይሄ ሊሆን የቻለው ቢልጌትስ ወደፊት ከፍተኛ መዋለን ዋይ በኢትዮጵያ በመመደብ ኢትዮጵያዊ ህጻናትንና ሌሎችን በተለይም በገጠራማው ክፍል ያሉትን ማህበረሰቦች የአስተሳሰብ አድማሳቸውን ለማስፋት በሚልና በልማት ስም በትምህርት በጤና በውሃ ወዘተ በሚል መድኃኒት እየሰጡ ቀስ በቀስ አስተሳሰባቸውን ለማጥፋት እንዲመች ሲባል የተነደፈ እቅድ ነው ሁለተኛው ሁሉም የአህያላን ሀገራት መሪዎች ማለትም የ ስድስት አባላት በጳጳሱ አቡነ ፍራንሲስ አዛዥነት ወደ ኢትዮጵያ መሄድ እንዳለባቸውና የባፎሚትን በፍሳ አገላለጽ የዘንዶውን በመጽሐፍ ቅዱስ አገላለጽ ደግሞ የአውሬውን በተከታዮቹ አገላለጽ የሉሲፈርን በጥቅሉ የሳጥን ኃይልን ዓላማ ለማሳካትና ኢትዮጵያ ላይ ለሚኖረው መንፈሳዊ ፍጻሜ ጦርነት ዝግጅት ሲባል እንዲያጠምቋቸው መታዘዛቸውን አንብበን ነበር ይህን በፍሳ መጽሐፍ ባነበብን ማግስት ደግሞ ባራ ኦባማ ወደ ኢትዮጵያና ወደ ሌላው የምስራቅ አፍሪካ ሀገራት መጣ መቶም ስለ ወንድ ለወንድ ጋብቻ ብቻ ነጻነትና ስለ ሌላው ነገርም ዶስክሮ ሄደ ከቆይታ በኋላ ደግሞ ታስቦም ታልሞም በማያውቅ መንገድ በቀጥታ ከዘንዶ መልእክት ተቀብለው ለሀያላን ሀገራት መሪዎችና ለዓለም የሃይማኖት አባቶች ትእዛዝ የሚያስተላልፉት ራሳቸው አቡነ ፍራንሲስ ወደ ኬንያ ኡጋንዳ ቀጥሎ ወደ መካከለኛው አፍሪካ መጡ ቀጥታ ወደ ኢትዮጵያ ቢመጡ ከፍተኛ ቁጣ እንደሚነሳባ ቸው ስለሚያውቁ ወደ ጎረቤት ሀገር ሄደው የተንኮል ችግኛቸውን ተክለው ተመለሱ እንደተመለሱ ደግሞ የእኛውን ጳጳስ አቡነ ማቲያስን ወደ ቫቲካን አስጠርተው አነጋገሩ የግብፁ አቡነም ወደ ኢትዮጵያ መምጣታቸውና በመስቀል አደባባይ ንግግር ማድረጋቸው በጊዜው የሚታወስ ሁነታ ነው በተመሳሳይ ሁኔታና ለተመሳሳይ አጀንዳም የቀድሞ የአሜሪካ መሪ ቡሽ በድብቅ መጥቶ ላሊበላንና ሌሎች ቦታዎችን ጎብኝቶ ሾልኮ ሲል ሚስጥሩ ወጣና ይፋዊ ዜና ሆነ ተደብቆ መምጣት ለምን እንዳስፈለገም አልታወቀምና ብዙዎችን ግራ አጋባ የቻይና የጃፓን የቱርክና የሌሎች የጂሃያ አባል ሀገራት በተከታታይ ወደ ኢትዮጵያ መምጣታቸውና ለህንድና ለሌሎች ሀገራት የብሔር ግጭትን የፈጠሩ ሰፋፊ የእርሻ መሬቶች መሰጠት የጃፓን ግዙፍ የንግድና የገንዘብ ተቋም መመስረት በመቶ ኪሎ ሜትሮች ካሬ የሚገመት ቦታ ለጅቡቲ ውሃ ማውጫ በሚል ከኢትዮጵያ መሬት ላይ ተቆርሶ ለ30 ዓመታት ለጅቡቲ መሸጡ ሶቨሪቦንድ በፓርላ አላማ ጸድቆ ተግባራዊ መሆኑና ወዘተ የተባሉት ነገሮች በሙሉ ወደ ተግባር ፈጥነው እየተለወጡ ለመሆናቸው አመላካች ጉዳዮች ነበሩ በቅርቡ ደግሞ በመጽሐፉ እንደተገለጸው የኢጣሊያው መሪ ባልተለመደ ሁኔታ ወደ ኢትዮጵያ መጥቶ ረጅም በሚባል መልኩ አምስት ቀናትን አሳለፈ ላሊበላንም ሌላውንም አካባቢ ጎበኘ በነገራችን ላይ እነዚህን ገጠመኞችና መምጣት መሄዶች እንደ ተራ ክስተት ወይም ደግሞ እንደ ገጠመኝ የማናይበት ዋነኛ ምክንያት በመጽሐፉ ውስጥ ገለጸው መሰረት በፕሮግራማቸው መሰረት የተከናወኑ በመሆናቸው ነው የእያንዳንዱ ሀገር መሪ ጎላቸው ኢትዮጵያ እንደሆነች የተገለጸላቸው በ2014 የጂ20 ስብሰባ ላይ ነው በጳጳሱ በአቡነ ፍራንሲስ ሰብሳቢነት ሲነጋገሩባትና በዚህ ስብሰባቸው ላይ ስለ ኢትዮጵያ ሲያነሱ መሪዎቹ እየተገረሙና እየተደነቁ ያነሷቸውን ጥያቄዎችና መልሶች መጽሐፍ ውስጥ ማግኘት ትችላላችሁ በፍጥነትና በተከታታይ ወደ ኢትዮጵያ መሄድ እንዳለባቸውም የታዘዙት በዚህ ጉባኤ ላይ ነው ቀጥሎ ደግሞ በመጽሐፉ በተገለጸው መሰረት ከሳምንታት በፊት የኢትዮጵያው ሊቀ ጳጳስ አቡነ ማቲያስ ወደ ሮም ተጓዙ ተጉዘው ሽልማት ተሰጥቷቸው መጡ ዝቅ ብላችሁ ምስሉን እንደምታዩት ከአቡነ ፍራንሲስ ጋር ተሳስመው ተነጋግረው በኢትዮጵያውያን ምዕመል ላይ ተሳልቆ መጡ ዘንግታችሁት ካልሆነ በሚሊኒየማችን ወቅት ከፍተኛ ቁጥር ያለውን ወጣት ኢትዮጵያዊ ለማጥመድ ትጠቅማለች ተብላ የተላከችው ቢዮንሴ የተባለችው ዘፋኝ አሁን አምላኮና የራሷን ቤተ ክርስቲያን የራሷን መጽሐፍ ቅዱስ አጽፋ እየተመለከች ነው ወደ ኢትዮጵያ መታ በአደባባይ የኢትዮጵያን ሕፃናት ሰብስባ በአፉ ሚትን አስመልካ እንደሄደች ሁሉ አሁንም ሰፊውን የኢትዮጵያ ወጣት ክፍል ለማጥመድ ሌላ ዘዴ ተፈልጓል ኢትዮጵያውያን ወጣቶች የተወሰዱበት ኳስ ሆኖ ስለተገኘም እነሱን ለማጥመድ በኳስ ዙሪያ ኢትዮጵያ ላይ መሠረት ተጥሏል የዚህ ከፍተኛ ኃላፊነትም በፊፋ ላይ ወደቀ ስለዚህ በሴፍ ፕላተር የተተኩት አዲሱ የፊፋው ፕሬዝዳንት በተመረጡ ማግስት የመጀመሪያ ሥራች ያ ደረጉት ወደ ኢትዮጵያ መምጣትና መጎብኘት ነበር ከሶስት ቀናት በፊት ወደ ኢትዮጵያ መጥተው ጎብኝተውም ሄዱ ኢትዮጵያ ታሪካዊ ሀገር ስለሆነች መጎብኘት ፈልጎ አይደለም ያ ቢሆን ከመመረጣቸው በፊት ሰፊ ጊዜ ነበራቸው ወይም ደግሞ ከተመረጡ በኋላ ሌሎች ስራዎቻቸውን አስቀድመው ተረጋግተው መጎብኘት ይችሉ ነበር የመምጣታቸው ዋነኛ አላማ ሌላ ስለሆነ ግን በኳስ መቃብር ሀገር በኢትዮጵያ ፈጥኖ ተገኙ ይህ ከመሆኑ ከጥቂት ጊዜ በፊት ደግሞ ሴፕላተር በወረዱ ማግስት አዝ አዝናኝና ዲፕሎማሲያ ያቀራረባለው መንገድ ለስለስ ተደርጎ አንድ ዜና ተነገረን ቢራ ምንም በማይገናኝና በማይመስል መንገድ ከአርሰናል ጋር የረጅም አመት የምናምን ውል አደረጉ ወዘተ ተብሎ በበጎ ጎኑ የታየ ዜና ተነገረን እንዴት ኢትዮጵያን ብሎ የሚጠይቅ ካለ ምላሹን በቀላሉ ማግኘት ይችላል ከጥቂት ሳምንታት በፊት ደግሞ አለምን በአንድ በአውሬው 666 አገዛዝ ስር ለማስገዛት የሚታትሩት የአያላን ሀገራት መሪዎችና የቫቲካን ቤተ ክርስቲያን እንቅፋት የሆነችባቸው ብቸኛ ሀገር ሶሻሊስቷ ኩባ ነበረችና እና ባልተለመደ ሁኔታ በመጀመሪያ ጳጳሱ ፍራንሲስ ወደ ኩባ ተጉዘው ኩባን ጎበኙ ቀጥሎ ደግሞ አለምን ባስገረመ መንገድ ኦባማ ራሱ ወደ ኩባ ሄዶ ለማሳመን ሞከረ ከሽብርተኝነት ሊስጥ አውጥተናቸዋል አሏቸው ለ9 ዓመታት አደገኛ ጠላት ሆነው የቆዩ ነበሩ በአሁኑ ሰዓት 6 666 ማይክሮቺፕ የአውሬው ምልክት በአገሬ ህዝብ ላይ አይገጠምበትም ብሎ የሚዝተው ብቸኛው ሰው አዛውንቱ ፊደል ካስትሮ ብቻ ነው ነበር ቢሆንም የሀገሪቱ ፕሬዝዳንት የፊደል ካስትሮ ወንድም ራውል ካስትሮ ለዘብ ሊልላቸው ሞክሯል ሁለቱ ባይስማሙ እንኳን እድሜያቸው ስለገፋና በቅርቡ መሞታቸው ስለማይቀር ዋናው ህዝቡን ማሳመን ነውና ጳጳሱ በኩባ ጉብኝታቸው ከፍተኛውን የካቶሊክ እምነት ተከታይ ቀልብ መግዛት ችለው ነበር በጊዜው የተመለሱት ይህ ሁሉ ነገር በገጠመኝ እንዳልሆነ ብቻ ሳይሆን ለምን እና መቼ እንደሚሆን ቀድሞ የነገረን ፍስሐ ያዜ ነው በዚህ ድንቅ መጽሐፍ ውስጥ የአቡነ ፍራንሲስ ና ያላን አገራት መሪዎች ሴራ በደንብ ተተንትኗል የዘመኑ ስሌትና ቀመርም እንዲሁ ይህ ሁሉ ውጣ ውረድ አለምንና ህዝቦቿን በረቂቅ ቴክኖሎጂ አጋዥነት ጠቅልሎ በአንድ በሳጥ ናይል አገዛዝ ለማድረግ ሲባል ነው ለዚህም ሁሉም በየፊናው ተሰማርቶ ይገኛል የሀገር መሪ የሃይማኖት መሪ የሙዚቃ ኢንዱስትሪ መሪ ከፍተኛ የገንዘብ አቅምና በቢሊየን የሚቆጠር ተከታይ ያለው የእንግሊዝ እግር ኳስ ወዘተ የሁሉም ትኩረት ደግሞ ኢትዮጵያ ናት ለምሳሌ ቢዮንሴ የተባለችው ዘፋኝ በሚሊኔማችን ወቅት ወቅት መጣ ጳውሎስ አማካኝነት መልካም ፍቃድ ወደ ቤተ መቅደሳችን ገብታለች ያውም ከነጫማ ስትጨፍራራ በሚኒስከርትና በህል ጫማ ሆና በከበሮና በጸናጽል እንዲሁም በወርቅ ጥላት አጅባ ነው በቤተ መቅደስ አቀባበል የተደረገላት በዚያ ወቅት በእርዳታ ልብስ ጀቡና የባፎሚትን ጽላት ተክላ መሄዱ አንዳለ ሆኖ አሁን ደግሞ ዘ ናሽናል ቸርች ኦፍ ቤ በሚል ቤተ ክርስቲያን መስርታ አምላክ ሆና እየተመለከች ትገኛለች ባይብል የሚለውንም ቤይብል በሚል ቀይራ የራሷን ባይ ብል እያሳተመች ነው ስትሉ ምስሉ ላይ እንደምታዩት ቢዮንሴ እግዚአብሔርን ተክታ እየተመለከች ነው አለም ይህን ሁሉ ነገር እያነሳ ሲጥል የኛው ድንቅ ደራሲ ግን ቀድሞ ሁሉንም ነገር ነግሮን ነበር ያውም በሚገባን መንገድና በሚገባን ቋንቋ ፍሳሐያሴ የሳጥናኤል ጎል ኢትዮጵያ በሚለው መጽሐፉ ከአዳም በፊት ከነበሩት ፍጥረቶች ጀምሮ እስካሁኑ ዘመን ድረስ ምን ምን እንደተከናወነና ያ ሁሉ ክንውን ኢትዮጵያን ከማጥመድ ጋር የተያያዘ እንደነበር በማስረጃ እያስደገፈ ይነግረናል ወደፊት ምን እንደሚከሰትም እንዲሁ የቫቲካኑ ጳጳስ ብዙ ግፍ የፈጸሙ ከመሆናቸው በላይ በመ ሺህ ሕፃናት መስዋዕትነት የተከሰሱም ናቸው ሕፃናትን እየሰዉ ሳጥናይልን ያገለግላሉ የቫቲካን ቤተ ክርስቲያን የግብረ ሶዶማውያንን የፈቀደች ናት ጳጳሱም ቆሞ በክብር እያጋቧቸው ይገኛሉ የመጽሐፍ ቅዱሱ ሰዶምና ጎመራ በእነሱ ዘንድ ኃጢአት መሆኑ ቀርቶ እንደ ትልቅ መባረክም ተቆጥሯል በጁን 2 አ ደግሞ በቫቲካን የሃይማኖት መሪዎችን ሰብስበው አምላክ በሙሴ አስርቱ ትእዛዛት ላይ ሁለቱን ጨምሮልናል በማለት ሁሉም ሰው ማይክሮቺፑን በጸጋ እንዲቀበልና የጾታ እኩልነት ገደብ ሳይጣልበት የወንድ ለወንድ ጋ ብቻ የተቀደሰ እንደሆነ በመግለጽ አስጨብጭበዋል በመጽሐፉ ውስጥም ግብረ ሶዶማዊ ከሆነው ከኦባማ ጋር በስብሰባው መድረክ ላይ ሆነው ሲዳሩ ይታያል የኦባማ ሚስትም ወንድ መሆኗንና ልጆቿም በአንጅሊና ጆሊ አማካኝነት ከኢትዮጵያ በማደጎ የተወሰዱ እንደሆነ ወዘተ በመጽሐፉ ላይ ይተረካል ነገር ግን ይላል ፍሳ ያዜ በመጽሐፉ ብዙ ከነገረን በኋላ ነገር ግን ኢትዮጵያውያን ነጭ አምላኪዎች ስለሆንን በአማርኛ ስለተጻፈና በኢትዮጵያዊ ጸሐፊ ስለተደረሰ ወይም ነጭ ስላልጻፈው ብቻ ኢትዮጵያውያን አይቀበሉትም ስለዚህ ይህንን መረጃ በሙሉ በነጭ በኩል ማውጣት ብቸኛ አማራጭ ነው በማለት በቁጭት ይነግረናል ለዚህም ይመስላል መጽሐፉ ጃንዋሪ 2016 ወደ እንግሊዘኛ የተተረጎመው። በቅርቡ ይህን የፍሳያ ዜን መጽሐፍ በአትላንታ የሚገኝ አንድ ክርስቲያናዊ ተቋም ወደ እንግሊዘኛ ተርጉሞ በማሳተም ለንባብ አብቅቶታል ጎል ኦፍ ሴጣን በሚል ርዕስ ነው የተተረጉመው ምናልባትም ደጎል ኦፍ ሴጣን ላይ የቫቲካኑ ጳጳስ ሴራቸውና ጸረ ኢትዮጵያዊነታቸው ስለተገለጸባቸው ይመስላል በስደተኞች አሳበው አንድ ነገር ፈጥኖ አደረጉ ትሁትነታቸውን ለማሳየት ብለው በአውሮፓ የሚገኙትን ስደተኞች እግሬ ማጠብ ፕሮግራም ያዙና ኢትዮጵያውያንና የኤርትራውያን ንግር አጥበው መሳም ጀመሩ ይህ ተግባራቸውን በአለም ሚዲያ ተሰራጨላቸው ምስሉን በቪዲዮው ላይ መመልከት ትችላላችሁ። በነገራችን ላይ ቀደም ብሎ የተሰራ አንድ ተከታታይ ፊልም ነበር አሁን በታዋቂ ቻናሎች እየታየ ነው የአረብ ቻናል ተጠቃሚዎች ካላችሁ በቀላሉ አክሽን ላይ መከታተል ትችላላችሁ የፊልሙ ርዕስ ስሊፕ ሄሎ ይሰኛል ይህ ፊልም ከሚያነሳቸው ጭብጦች ውስጥ አንዱ በግዝ ስለተጻፉ ጥንታዊ የኢትዮጵያ መጻፍ ሲሆን በዋናነት ስለመርበብ ሰለሞን ይተርካል መርበብ ሰለሞን ደግሞ ከግዕዝ ወደ ሁሉም የዓለም ቋንቋዎች ተተርጉሞ በሚስጥራዊ አባላት ዘንድ በደንብ የተፈተሸና አስፈላጊነቱ የታመነበት መጽሐፍ ነው እኛ ደግሞ በግዕዝ ስለተጻፈ ብቻ ሚስጥሩ ሳይገባ እንቀነው ሁሉንም ሰነድ ተረተረት ብለናል የሚገርመው ግን በፍስሐ ያዜ መጽሐፍ ውስጥ ሁሉም የሐያላኑ አገራት መሪዎችና የቫቲካኑ ጳጳስ ግዕዝ ተናጋሪዎች እንደሆኑና ከዘንዶ በተሰጣቸው ጥበብ ተጠቅመው በገዝ ለልዑላቸው ለሳጥናኤል ቅኔ እንደሚዘርፉ አጠቃላይ የውጊያቸው ቀመር የግዕዙን ሰነድ ተንተርሱ እንደሆነ በደንብ ይብራራል ስለ መጽሐፍ ሄኖክም ብዙ የሚለው ነገር አለ ስለ ፍስሐ ያዜ መጽሐፍ በዚች አጭር ሀሳብ አውርቶ መጨረስ አይቻልም ብቻ ግን የሳጥናኤል ጎል ኢትዮጵያ የሚለውን መጽሐፍ እያንዳንዱ ኢትዮጵያዊ እንዲያነበው መጠቆም እፈልጋለሁ ይህንን ሀሳብም ለቁም ነገረኛ አድማጮች ሼር እንድታደርጉ ትመክራለሁ ቢያንስ ቢያንስ በዙሪያችን ምን እየተከናወነ እንዳለ ባናውቅ እንኳን ምን እያንዣበበብን እንዳለ ማወቁ ጠቃሚ እንጂ ጎጂ ነገር የለበትም አንድ ነገር ልጨምርና ሀሳብ የልቋጭ ጥቂት ሳምንታት በፊት የቫቲካኑ ጳጳስ አቡነ ፍራንሲስ እና የኢትዮጵያ ኦርቶዶክስ ተዋህዶ ሊቀ ጳጳስ አቡነ ማቲያስ ወዳጅነታቸውን በዓለም ፊት አውጀዋል የቫቲካን ቤተ ክርስቲያን ደግሞ የኢትዮጵያውያንን ውድቀት የሚሹ ከመሆናቸውም በላይ በቀጥታና በተዘዋዋሪ በሀገሪቱና በሃይማኖተኛው ላይ ከፍተኛ ጥፋትን ፈጽመዋል ጨርሶ ወዳጅነት የሚባል ነገር የለም በሞሶሎኒ ዘመን እንኳን የኢጣሊያን ታንክ ባርከው ሰራዊቱን መርቀው ኢትዮጵያን ውረሩ ሰውንም አገሩንም በመርዝ ጥፉ ብለው ከመሸኘታቸውም በላይ የቤተ ክርስቲያኒቱን የወርቅ መስቀል ለጦርነቱ እንዲያውሉት በስጦታ ሰጥተዋል ከዚያ ዘመን ጀምሮ የቫቲካን ቤተ ክርስቲያንና ጳጳሳቱ የኢትዮጵያን ቤተ ክርስቲያንና ህዝቡን እንዲሁም ኢትዮጵያን ይቅርታ እንዲጠይቁ ብዙ ጊዜ በሃይማኖት አባቶችና በምሁራን ተለምነው አሻፈረን ያሉ ናቸው ዛሬ ግን ከኋላ የመጣ አይን ያወጣ እንዲሉ አበው አቡነ ማትያስ ወደ ቫቲካን ተጉዘው የዶለቱት እንዶልተው ሽልማታቸውንም ተቀብለው እንዲህ ሲሉም ተናገሩ ከቫቲካን ጋር ፍቅር ነበር የነበረንን የቀድሞ ፍቅር እንመልሰዋለን በማለት ተሳለቁ የአቡነ ማቲያስ ወደ ቫቲካን መሄድ ለበርካታ ኢትዮጵያውያን እንግዳ ነገር ሆኗል ይህ ጉዳይ እንቆቅልሽ የሆነበት ካለ የሳጥናኤል ጎል ኢትዮጵያ የሚለውን መጽሐፍ ሲያነብ እንቆቅልሹ ይፈታለታል አልባይነኝ አምላክ ኢትዮጵያንና ህዝቦቿን ይባርክ በዛሬ ሁለት ወደ እናንተ ያደረስነውን መሰናዱ በዝርዝር መለስ ብለን ለመቃኘት የፈለግ ነው ባለፉት ጊዜያቶች በአገሪቱ ውስጥ የሆኑት ነገሮች በሙሉ በኢትዮጵያ ላይ ስለታሰበው ነገር ልጭ አድርገው ያሳያሉና ያንን በግልጽ እንድትረዱ በማሰብ ነው ያለን የዛሬውን መሰናዶአችንን በዚሁ አበቃን መሰል መሰናዶችን ለማድመጥና ለመከታተል ደግሞ ዩትዩብ ቻናላችንን ሰብስክራይብ በማድረግና የዶል ምልክቱን በመጫን ቤተሰብ በመሆን ልታደምጡን ልትከታተሉን ትችላላችሁ እያልን ተሰነባበትን ሰላም ለሀገራችን ሰላም ለህዝቦቹ አይሁን።